በስመ ኣብ ወወልድ ወመንፈስ ቅዱስ ኣህዱ አምላክ ኣሚን የሉሉ እግዚአብሔር ቤተሰቦች መቤታችን የቅዱስ ድንግል ማርያም የስራት የመስቀል ስል ያደራ ልጆች የቅዱሳን ወዳጆች ባህያሉ በሉል እግዚአብሔር ስም እንደምን ከረማችሁ እንደምን ሰነበታችሁ ይህ መንፈሳዊ ቻናል ነው እንግዲህ በዚህ በምየ መንፈሳዊ ቻናል የተለያዩ ነገሮችን እናስተላልፋለን መዝሙራት የመጀመሪያዎቹ ናቸው ስብከት የተለያዩ ትምህርት መልእክታት አጠቃላይ ስለ ነገረ ቤተ ክርስቲያን ስለ ነገረ ቅዱሳን ስለ ነገረ ክርስቶስ እንዲሁም ስለ ነገረ መላእክትና ስለ ነገረ ማርያም በአጠቃላይ ስለ ቤተ ስለ ቤተ እንዲሁም ስለሚየ ኦርቶዶክስ ተዋህዶ ብዙ እንነጋገራለን ብዙ እንጫወታለን ብዙ እንመካከራለን ብዙ ምንነጋገራለን እስከዛው ግን እናንተ ላይክ ሸር ሳብስክራይብ ማድረግ አትርሱ እንግዲህ ዛሬ በዋናነት ምንነጋገረው በጾም አሳ ይበላል ወይስ አይበላም ለሚለው አጭር መልስ ነው የምናስቀምጠው የጾም ነገር ሲነገር ሁልጊዜ እንደ አዲስ የሚጠየቀው አሳ ይበላል ወይስ አይበላም የሚለው ነገር ነው ጥያቄውን በጥያቄ ለመመለስም አሳ ጎመን ድንችና ሽንኩርት ነው ወይስ ስጋ ነው ብለን እንጠይቃለን አሳ ተክልት ነው ወይስ ስጋ ነው ከዚህ በኋላ የምንመለከተው ፈታ ነገስት የተባለው የቤተ ክርስቲያኒቱን የስርዓት መጽሐፍ ነው በአንቀጽ 18 በትርጓሜ ላይ ደም የሚወጣበት የእንስሳ ሥጋ አይበላም ይላል ከእንስሳት የሚገኝ ወተት ቅቤ አይብ እንቁላልም አይበሉም ይላል ከእንስሳት ወገን ያይደለም እንበለ ወይም ያለ ማለት ነው ዘር የሚባዛም አሳም አይበላባቸውምም ይላልኝ ሊቃውንተ ቤተ በቃልም በመጽሐፍም እንዳስተማሩት ኢትበሉ ስጋ ዘንበለ አሳ የሚለውን ንባብ የሚተረጉሙት አሳ እንኳ ሳይቀር ስጋን ሁሉ አትብሉ ተብሎ እንጂ ካሳ በስተቀር ስጋን ሁሉ አትብሉ ተብሎ አይደለም ይላሉ ሊቀ መዘምራን ሞገስ ጊዮርጊስ የተባሉ የተቤተ ክርስቲያን ልቅ ህብዙ ዓመታት በፊት አስመራ ከተማ ባሳተሙት መርሃ ጽድቅ ባህላ ሃይማኖት በተባለ መጽሐፋቸው ላይ ተጠራጣሪዎች በሃይማኖትና በቀኖና ጉዳይ የሚያነሱትን ጥያቄዎች በሙሉ ነቅሰው በማውጣት ለሁሉም አጥጋቢ መልስ ሰጥተዋል በዚህ ዘመን ተሻጋሪ በሆነ መጽሐፋቸው ነገር አሳንም በገጽ 29 ላይ እንደሚከተለው መልስ ሰጥተውበታል የቤተ ክርስቲያን ሊቃውንት ያሳ ስጋ በጾም ይበላል ወይ አይበላም በማለት እርስ በርሳቸው ይከራከራሉ ምክንያታቸውም አሳዎች የሚራቡትና የሚባዙት በደመና ነው እንጂ በሩካቤ ዘር አይደለም ስለሆነም የአሳ ስጋ እንደ ንብ ማርና እንደ እንጨት ፍሬ ስለሚታይ በጾም ጊዜ ቢበላ ምንም አይደለም በሚል ነው ሌሎቹ ደግሞ አሳ እንደ ማንኛውም እንስሳ ደም የሚወጣው ስጋ ስለሆነ በጾም ሊበላ ይገባውም ይላሉ የዘመኑ ሊቃውንት አለምም በተለይ ሳይንቲስቶች አሳዎች በሩካቤ ዘር እንደሚራቡና እንደሚባዙ በምርምር ስለደረሱበት አሳ ቀጥ ያለ ስጋ እንጂ የምን ነው ናቸው የኢትዮጵያ ሊቃውንት የአሳ ስጋ ይበላል ወይ ሳይበላም እያሉ ሲከራከሩ የሚለዋወጡት መልስም 318 ሊቃውንት በፍትሃ ነገስት ጾምን በተመለከተ በተለይ በክፍል 18 ላይ ኢትብሉ ስጋ በመዋለ አጽዋም ዘንበለ አሳ ባለው መሰረት ይህም ዘንበለ የተባለው አገባብ ወይም መስተዋድድ በሁለት መልክ ስለሚተረጎም እንደየሰያሚያቸውና እንደያተረጓጎማቸው ተለያይተዋል ምክንያቱም ይበላል የሚሉት ክፍሎች ዘንበለ ያለ አሳ ማለት ነው ከአሳ በስተቀር ብሏል ሲተረጉሙትም አይበላም የሚሉት ወገኖች ግን አሳ ሳይቀር ነው የሚለው ብለው የተረጉሙት አለኝ እነዚህ ወአልቦ ዛትረፈ ሊተን ዋይ ብሲት ሚስቴ ሳትቀር ዘረፈችኝ ኢተንሱ ወርቀ ወብሩር ዘእንበለ በትር በትር ሳይቀር ወርቅንና ብረትን አትያዙ የሚለውን ማስረጃም አድርገው ይጠቅሳሉ በመጽሐፈ ጦቢት ምራፍ ቁጥር 20 ላይ በማርቆስ ወንጌል ምዕራፍ 6 ቁጥር 8 ላይ ሊቃውንቱም እንደዚህ ሲጠቃቀሱ ሰለስቱ ምት ደግሞ አንድ ነገር ብለዋል በተለይ በጾም ምክንያት በተከራከሩ ለጾም አድሉ ይላሉ ሰለስቱ ምዕት ስለሆነም መቸም ቢሆን በጾም ምክንያት ክርክር ሲነሳ ቅዱሳን አባቶቻችን እንዳስተማሩን ለጾም ማድላት ይገባልኝ ስለዚህም ሰለስቱ ደቂቅና ዳንኤል በጾማቸው ጊዜም ከሥጋ ብቻ ሳይሆን ሄደረቅ እንጀራ እንኳ ተከልክለዋል ይላል መጽሐፍ እዚህም ሌላ በብፁ ቅዱስ አቡነ ሃይማኖት ዘመን ፕትርክና የአሳ ስጋ ጾም መሆኑ በቅዱስ ሲኖዶስ ደረጃ ተወስኖም የክርክሩ ፋይልም ተዘግቷል ዛሬውኑም ግን አንዳንድ ነገሮችን እያነሱ የሚከራከሩ ሰዎች ባይጠፉም ነገር ግን እነዚህን መጽሐፍ መነሻ በማድረግ አሳም እንደማይበላ ሙሉ ለሙሉ የተረጋገጠ ነገር ነው ስለዚህ በጾም ጉዳይ ስትከራከሩ ሰለስቱ ምእትም በፍትሐ ነገስ ያስቀምጡትኝ በጾም ምክንያት ከተከራከራችሁ ወደ ጾሙ አድሉ ነው የሚሉት ስለዚህ ክርክሩ ይበላል ወይም አይበላም ከሆነ ጠቅለል ስናደረገው አይበላም ነው በሲኖዶስም ተወስኖ የተቀመጠ ነገር ነው ነገር ግን በተለይ ዛሬም ድረስ በሀገራችን ኢትዮጵያ ወደ ደቡብና በአዲስ አበባም በግማሽ ዛሬም ድረስ በጾም ወቅት አሳን የሚበሉ ሰዎች አሉ ነገር ግን ይሄ ፍጹም ስተት ነው አሳም ደም ያለው ስንበላውም ከስጋ ሁሉ እንዳውም ምርጥና የተለየ አሳ ነው ስለዚህ አሳ መብላት ያገድ ነው ባጭሩ እንግዲህ በየወቅቱ ጾም በመጣ ቁጥር አሳ ይበላል አይበላም ብለን መከራከር አይጠበቅብንም ማለት ነው ባጭሩ አሳ መብላት አይፈቀድም የሚለውን ይዘን እንግዲህ መልካም ጾም ይሁንልን በተለይ ለሀገራችን መልካሙን ቸሩን ያሰማን ሀገራችን ሰላም ያደርግልን እግዚአብሔር አምላክ ሁላችንን ይጠብቀን ጾማችንም የበረከ ጾም ያደርግልን መቤታችን ቅዱስ ድንግል ማርያምን ሁላችንንም ትርዳን በያለነበት ያሰብነውን ታሳካልን አሳ በጾም ወቅት አይበላም የሚለውን መደምደሚያ ይዘናል ከዚህ በኋላ ለአንዴና ለመጨረሻ ጊዜ አሳ በጾም ይበላል ወይ ሳይበላ የሚለው ጥያቄ መመለስ መቻል አለበት እኛም ለሌሎቹ መንገድ መቻል አለብን ሁሉ ግዜም ጾም በመጣ ቁጥር እንደ አዲስ ልክ አዲስ እንደ እምነት እንደ ተቀበለ ሰው ወይም ለሃይማኖቱ አዲስ እንደሆነ ሰው በየጊዜው በየጾም በመጣ ወቅት መጨቃጨቅ የለብንም ሀሳቡን መነሳት መንሸራሸር የለበት ሙለት ለመናገር ሌላ ብዙ ነገር የሚያስጨንቀን ነገር አለ ሌላ ብዙ ነገር ማወቅ ያለብን ነገር አለ ሌላ ብዙ ነገር ልናስተካክለው ልናውቀው ልናመሳጥረው የሚገባ ቤተ ክርስቲያን በርካታ ሚስጥር አላት ያን ማድረግ በምንችልበት ጊዜ ሁሉ ጊዜ ተመሳሳይ ጥያቄ እያነሳ ነ አሳብ በጾም ይበላል አይበላም እንዲህ አይነት ማይረባ ጥያቄ ስናነሳ መኖር የለብን ነው ለመናገር ስለዚህ አንድ ጊዜ ከሰማን አንድ ነገር በቃ በቂ ነው ወደ ሌላ ነገር መሻገር አለብን ማደግ አለብን ወደ ተሻለ ነገር መሄድ አለብን ሌላ ሚስጥራት ውስጥ መግባት መቻል አለብን ስለዚህ አሁን እዚህ በኋላ መነሳት አሳ በጾ ይበላል የኛ ጥያቄ መሆን የለበትም ለሌላዎች ለአዲሶች ጥያቄ ይሁን እኛ ይሄን ጨርሰና አለ እዚህ በኋላ እኛ ደግሞ ወደ አዲስ ነገር መሄድ ወደ ሌላ ሚስጥር ማመሳጠር መሄድ መቻል ነው ያለብንና ያንን ነው በእውነቱ ማወቂ ያለብን እንግዲህ እነ እግዚአብሔር እንደፈቀደ ለናንተ የሚጣቅም ነገር አምጨላችኋለሁ ብያስባለሁ ሌላ ጊዜም ደግሞ እንዲው ተመሳሳይ ነገር ይጀላችሁ መጣለሁ እስከዛው ግን እናንተ የቻናላችን ቤተሰብ ይሆኑ ላይክ ሸር አድርጉ ኮሜንት ስጡ አስተያየት ጥያቄ ካላችሁ አቅርቡ ለሌሎቹ እንዲዳረስ ደግሞ ሸር በማድረግ እኛን ማበረታቱን ሌሎችን ይህን ሰምተው እንዲጠቀሙ አድርጉ ነው ያስተማረን የገሰጸን የአባቶቻችን አምላክ ዛሬ ተመሰገነ ይሁን ወስባት ለእግዚአብሔር ወለላሪቱን እንግል ወለመስቀሉ ክቡር ከዚህ ላይ ይቆየን